ሰላም ጤና ይስጥልኝ የቁም ነገር ዩቲዩብ ቤተሰቦች እንደምን አላችሁ? ወይዘሮ ገርግስ በጣም ደግ ከመልካም ውጪ የማይወጣት ሴት ናት። የተወለደችው አድዋ ሲሆን ኤርትራም ኖራለች። ወደ አዲስ አበባ ስትመጣ የተዋወቀቻቸው የመጀመሪያዎቹ ሰዎች ከበርቴዎች ነበሩ። እነሱም በቤት ሰራተኝነት ለ30 ዓመታት ያህል ያሰሯት ሲሆን በወር 50 ብር ብቻ ይከፍሏት ነበር። እዛ በምትኖር ሰዓትም በጥበቃ ሰራተኝነት ከተቀጠረ ሰው ጋር በፍቅር ወደቀች። በፍቅራቸውም አንድ ወንድ ልጅን አፈሩ። ጥበቃውም ከኔ ጋር አብረሽ ውጪ፣ ልጃችንን አብረን እናሳድግ ሲል ጠየቃት። እሷም ቤተሰቤ ብላ ለምታስባቸው አሰሪዎቿ አማከረቻቸው። አይሆንም አሏት። ይልቁንም እሱን ከስራው ላይ እሷ ሳታውቅ አባረሩት። ይህንን ያወቀችው ከአመታት በኋላ እሱ ቤተሰቡን ይዞ በአጋጣሚ በተገናኙበት ወቅት ነበር። በዚህ መካከል ነው እንግዲህ የኔም ቤተሰቦች የተዋወቀቻቸው። ለአባቴ ታሪኳን ስትነግረው በጣም አዘነ፣ ተናደደም። አባቴ መደፈርን የማይወድ ጠንካራ ሰው ነበር። እናም አሰሪዎቿን ቤታቸው ሄዶ ከእንግዲህ በ50 ብር አታሰሯትም፣ ወይ ክፍያዋን ከፍ አድርጉ ወይም ስራዋን ታቆማለች አላቸው። እነሱ ግን ብዙ ከልጅነታቸው ጀምሮ በርካሽ እያሰሩ እዛው ያረጁ ሰራተኞች ነበሯቸው። እነሱም ቅሬታ አያሰሙም ነበር። በገርግስ ቅሬታ ማንሳት ምክንያት ግን እንዴት ተደፈርም ብለው በጣም ደነፉ። አባቴንም አስፈራሩት። አባቴም በፍርድ ቤት ከሰሳቸው። ንብረቷንም በፖሊስ እንዲሰጣት ተወሰነላት። ገርግስ ግን በአሁን ሰዓት የጀርባ አጥንቷ ለብዙ ዘመናት ከባድ ስራ ከመስራት የተነሳ በጣም ስለተጎዳ አጎንብሳ ነው የምትሄደው። ከዚህ ሁሉ ከባድ ህይወት በኋላ ግን አሁንም አምላኳን የምታመሰግን መልካም እና ጠንካራ መንፈስ ያላት ሴት ናት። ይህን እውነተኛ ታሪክ የነገርኳችሁ በህይወት የሚያጋጥሙን ቻሌንጆች ሁሉ ፌስ ማድረግና ድል መንሳት እንዳለብን እንዲሁም ደግሞ በአንድ ነገር ላይ ተወስነን ብዙ ጊዜያችንን አለማጥፋትና ከሳጥኑ ውጭ ያለውን መመልከት እንድንችል እግዚአብሔር እንዲረዳን ብዬ ለመምከር ነው። እንደዚህ አይነት ታሪኮች ያሏችሁ ኮሜንት ላይ ሼር አድርጉን፣ እኛ ደግሞ እንደምናቀርባቸው ቃል እንገባለን። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።